ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ዛሬ እንጀራ እንጋግራለን። የሩዝና ፉርኖ ዱቄት አንድ ላይ ቀላቅለን ሩዙን በዛ ፉርኖ ዱቄቱን አነሳ አድርጌ ነው የማዘጋጀው። 2 ካፕ ሩዝ አድርጌ 1 ካፕ ደግሞ የፉርኖ ዱቄቱን ያደረኩት። እንደዚህ በማድረግ እርሾ እንዲሆን ብዬ የተጠቀምኩት ደግሞ ቤኪንግ ፓውደር 1 ማንኪያ የሚያህል እና የፈረንጅ እርሾ ደረቁ እሱን ግማሽ ማንኪያ ነው ያረኩት። ሁሉንም አንድ ላይ እንቀላቅልና ለብ ያለ ውሃ ነው ለሰስ ያለ ያደረኩበት። አብረን እናዋህደዋለን። አሁኑኑ ነው ማቀጥ ነው አቅጥኜ ማስቀምጠው። ልጋግር ስል አላቀጥ ነው ለመጋገር እንደሚሆን አድርጌ አሁን ውሃ ጨምሬ አቅጥኜ አዘጋጀዋለሁ። እንደዚህን ያህል ቅጥነት አድርጌዋለሁ። ኩፍ እስኪል እንጠብቃለን። ሊጣችን ኩፍ ብሏል፣ ብድግ ብሏል፣ ቆንጆ ሆኗል። ለ5 ሰዓት ያህል ነው ያቆየሁት። እስቲ ስንጋግረው ደግሞ አይኑ ቆንጆ ከሆነ እንሞክረዋለን፣ እንየው። እንደዚህ ያማረ ቆንጆ እንጀራ አዘጋጅተናል። እስቲ በሚቀጥለው ሩዙን ብቻ ወይም ፉርኖ ዱቄቱን ለብቻ እሱን ደግሞ ሞክሬ አሳያችኋለሁ። ለዛሬው ይሄንን ይመስላል ቪዲዮአችን። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ቆዩኝ።